ጠናስጥልን ውድ ተመልካቾቻችን እንደምን ሰምታችኋል? ይህ የሃል ሾው ፕሮግራም ነው። በልዩ ፕሮግራምና ዝግጅት ነው ዛሬ ይዤላችሁ የቀረብኩት። የ2012 የቡሄ በዓል ነው። ያንን በማስመልከት ልዩ ፕሮግራም ይዤላችሁ ቀርብ ያለው አብራችሁን እንድትሆኑ ጋብዛለሁኝ። እዚህ ስቱዲዮ ድረስ የጋበዝኩት እንግዲህ ራሱን ያስተዋውቅልናል። የፊልም ባለሙያ ነው። እንግዲህ በጻንነቱ ብዙ ፊልሞች ሰርቷል። ነጸብራቅ የሚለው ፕሮዳክሽን ላይ ዩቲዩብ ላይ ብታዩት አቤልና ቃይል የሚለውን በሁለት ቀረጻ ራሱ ሆኖ የሚሰራው አለ። እንግዲህ ደግሞ ሌሎች ሁኔታዎችን አብረን ደግሞ ቃለ መጠይቅ ልናደርግ ነው። እዚህ ድረስ ጥሬና ክብረስ ለመጣ አመሰግናለሁ። እስቲ ራስህን አስተዋውቅልኝ። ማን ነው ስምህ? ስንት አመትህ ነው? 7 አመትህ ነው? በ7 አመትህ ነው እንደዚህ ፊልም የምትሰራው አይደል? ከአስር በላይ ፊልሞች ሰርተሃል። እንደገና ደግሞ አሁን በቅርቡ የሚታይ ፊልም ላይም ተውነሃል። እንዴት ነው እንደዚህ በልጅነትና ፊልም ጥሩ ነው? ቆይ አሁን እዚህ ጋር የመጣው ግን አቤል ነው ቃይል ነው? ማነህ አንተ? ቃይል ነህ? ቃይል ነው የምትወደው አቤልን? ኮሮና በአቤል እና በቃይል ማንነት ህፃን ያብስራ እንዲህ በድራማ ተውኖታል። ተከታተሉልን። ታፈኛ አልሞት መቼስ ወጥቼ ነው የመጣሁት። እኔም እኮ ወጥቼ ነው የመጣሁት። እጄን ታጠብክ እንዴ? ቁርሴን ለማላልከኝም ቃይነ ዳቦ ገዝቶ መጣልኝ። አልሰማህም እንዴ? እጃችሁን በሳሙና ታጠቡ አልተባለም? በሽታ ያለባቸው እንጂ እኛ ምን ቤነት ባሁን። አባቢ ከጨረስክ ምድጃውን ስጠኝ። አቤቱ አምላኬ ሆይ ወንድሜንና አባዬን ጠብቃቸው፣ ልቦናም ስጣቸው። ከዚህ ከመጣው መቅሰፍት አቤቱ እግዚአብሔር ሆይ ሀገራችንን ጠብቃት። እመቤቴ ድንግል ማርያም ሆይ ሕመሙ ሁሉ ከእኛ ሽሽልን። አቤቱ እግዚአብሔር ሆይ ቸርና እንደ ቸርነት ጠብቀን፣ ለዓለም ሰላም ስጣት። ወንድም ሲመጣ ይገዛልሃል እንዴ? አባቢ እያሳለኝ ነው። ደግሞ እያላበኝ ነው። እዛውን ወደዚህ እንዳትመጣ። Thank you.
ያደረኩት ያም ሽፈና አላደረኩ አረ ነበረኛው ልቀሎ ከመነ አድርገው እንጂ ወታደር አለ መሰረ እንዴ ታብሩን ይጠቁፋል አሃ መሰረ ስትላሽ ታወስከ እንኳን እኮ እንደዚህ መጅሮ ተስተረቆ ሽጉጥ እኮ ነው የሚሰሩ። ለአቤል አባይ ምኑ ይሆን ነበር? ለቃይልስ? አቤልና ቃይል በህፃን ያፍስራ ተተውኗል። ይህንንም ተጋበዙልን፣ አብራችሁን ቆዩ። ስራ ያመጣውትን ለማሻሻል ብዬ ነው። ማን ነበር ስሙ? ተማሪ አይደል? የአባት ስም ማን ነው? የማየ ነው? አዎ አንተ። አባዬ ነው። እኮ ማን ነው ስሙ? አይደለም አልኩት። የናት ስምስ ማን ነው? አለቃሽ። ጀግነታቸው ምንድነው? አሳለቅ። ጀግነት ምንድነው? አንተማ ግብጻዊ ነህ። ሳይክ ምንም ኢትዮጵያዊነት የለብህም። አረ ኢትዮጵያዊ ነኝ። እስቲ ማለልኝ። ማርያምን? ማርያምን አልክ? ኢትዮጵያዊ ነህ። አሁን ታገዘኛለህ? ማርያምን አገዛለሁ። ጎበዝ ወንድሜ። ጎበዝ ጎበዝ። ሄደን ግድቡን እንሙላ። ሀገር ከሌለት ትምህርትም የለም። እሺ እዚህ ጋር ግን የመጣው ማን ነው? ያብስራ አይደለም? እሺ በዓል እንዴት ነው? ቡሄ ጨፈርክ? አሁን አይጨፈርም። ለምንድን ነው የማይጨፈረው? በየሰው ቤት እየተዞረ እንደበፊቱ? ኮሮና ኮሮና ስላለ አይጨፈርም። ምን ይደረጋል? ኮሮና ስላለ ቡሄ እንዴት ነው የምናከብረው ቤት ውስጥ? እንዴት ብለህ ጨፈርክ? እስቲ አብረን እንጨፍር። ልጅ ያብስራ የሰራው ቆንጆ ድራማ አለ አቤልና ቃይል በሚሆን ዘውግ ውስጥ፣ ግን ቡሄን አስመልክቶ የሰራው አለ። ያንን እንጋብዛችሁና እንደገና እንመለሳለን ወደ ልዩ በዓል ፕሮግራማችን። አብራችሁን ሆኑ።
እባክ እንደዚህ ፈታበል። ከዚህ በላይ ልብስ መቀየር አለ እንዴ? ይሄው ቀየራለሁ እንውጣ። ሳኒ ከዘርነስ እዛ አስቀምጣለሁ። በቃ ስኔ ደይዘው ትመጣለህ? እሺ ማክስ ይታለ። ዘማዶ አንድ ጄሪካን ሆ ዘማዶ አንድ ጄሪካን ሆ እኔ ማጋሽየ ሆ ሌሩን አሜሪካ ቀጥል ከድሮ አሁን ተሻለ ገና ምን አይተል ሆያ ሆዬ ሆ ሆያ ሆዬ ዘማዶ ሆ አንድ ቡና ሆ ማዶ ሆ አንድ ቡና ሆ የኔ ማጋሽዬ ሆ ይሄዱ ነው ቻይኒ ስንበል እንዳጨርሶ እንዳጨርሶ እዛ ሜደ ደግሞ ልታስከለክለ ነው እዛ ሜደ ደግሞ ልታስከለክለ ጨፍረው አያ ጉዞዝ ተራርቀን ነው ትድባከ እሺ አሁን ኮሮና ነው አይደል ያለው ልጆች ሁሉ ቤት ነው ያሉት ምን እንዲያደርጉ ነው የምትመክራቸው አንዳንዴ ዜ እንዲያጠኑ ከሌላ ቀን ደግሞ ሲደብራቸው ቲቪ እየከፈቱ ማየት ምን ጨዋታ ነው የምትወደው አኩኩኩ ታው እንጂ አአ በቃ አንተ ትደበቃለህ አንያ ፈላልጋለሁ ልቁጣር ትደበቃለህ በኋላ እንጫወታለን እሺ እሺ ሌላ ስጅህን ትታጠባለህ ሳኒታይዘር ታደርጋለህ ወይስ ስጅህን ቤት ውስጥ ኮንክ በሳሙና እንዴት ነው የምትታጠበው አሳየኝ እሺ አቡዬ ለጓደኞች አሁን ክፍል ትምህርት ቤት ጓደኞች አሉ አይደል ለነሱ ሰላምታ አቅርብላቸው አሁን ቡሄ ነው በየቤታቸው ነው የሚጨፍሩት አይደል ለቤተሰባቸው ነው የሚጨፍሩት እንኳን አደረሳችሁ የሚባባሉት አንተም ደግሞ በዚህ አጋጣሚ እንኳን አደረሳችሁ በላቸው በያላችሁበት ራሳችሁን ጠብቁ ይላችኋል ከቤት አትውጡ አጥኑ ተጫወቱ ያለ ነው ጤናችሁንም ጠብቁ ይሄ ጊዜ ያልፍና በሰላም እንገናኛለን ይያልካቸው ነው አይደል እሺ እናመሰግናለን